كائناتون انكوان ادرساتشو هو انكوان اغزابير اترفاتشو هو بلو اكبرو كولو كانوچو غارا متتو ين سلاتا سلامتا مسطوت بتام تلق اكبروت نونا اغزابير اون مياكبرلنا ادميون يستلنا يلاو بزيخ باللو شجر لاي ونتينو بلالي بلا كاننا بلالي بلا زبلاي موت سكتاوجبت درس يميدرس عينت نجرنو يدرس بنو مكرا وانا وغنزي وطالي مقدم يالبت من دنو هنساونو هنساون دغن ادمو يالسو عينور يزو كريستيان يا كاينات لبزو زمن هنساون يطبق انوروال بزو مكرا ما سالفوال بزو شجر ما يتوبتال كهنساوم لاي سرياچون ياولقو يانطفو تنيتوبتال مانن سيلو بيتاتو ايدلم يموقت دار علاچو بزو نغر علاچو يهنصا غن ينيا نو بمالت اسكاون اقويتو لتولد اترفوال يي يمايكاد حق نو كن يمسلنيال بوليتاكانيوچ يراساچون سلطان لمارازم سيلو በህዝቡ ላይ የሚያወናብጁት ወሬ አላችሁ በባለፈው ስካየነው ድረስ ባለፈው እዚያ ቻይና ካምፕ እነዚያ ሰዎች ተመቱ ተባለ ማናስ መጣቸው የላሊበላ ካን ስካለ ሚዲያ ድረስ ደርሶ ስማችን ሁሉ ጠፍቷል ግን አሁንም ቢሆን የስም ለዚህ ካን ክብር ነው ለዚህ ወታም ክብሩ ነው አንደኔ ማስተውሰው ቃል አለኝ ፋንታውን ዋቂ የተናገረው ባውደ ምረት ላይ ላሊበላ ማለት ባጋንት የታጠረሽ ገነት ናት ብሎ ሲያስተምር ስካውን ድረስ ሊና የነከዋል እውነት ነው የጽርቅ ቦታ ስለሆነ የእውነት ቦታ ስለሆነ ብዙ ነገር ሊደርስ ይችላል ይሆናል ግን ሆኖ ሆኖ እውነት ይሄ ነገር በእውነት ካህናቱ አድርሷል ወይ በዚህ ቦታ የሚገኙ ህዝበ ክርስቲያኖቹ ይሄን ነገር ይሄን ችግር አድርሰዋል ወይ የሚለውን ነገር سنመለከት ግን ከዜሮ ውጭ ውጤት የለው ምንም ውጤት የለው አሁንም እኮ እየሰማን ነው የከባድ መሳሪያ እየጮህበት ብዙ ነገር እየሆነበት ምንም በቤተክርስቲያኗ ላይ የደረሰ ችግር የለም ብሎ የክልል የቱሪዝም ባለስልጣንና የላሊበላ ቅርስ ጥበቃ ባለስልጣን እንደዚህ ብሎ በሚዲያ መናገር ማለት ምን ማለት ነው? ለወታው ሳይለም ማለት ነው። እኔ እስከሚገባ ይدرس ምን ማለት ነው? እሱ ያንን ቃል ተናገሩ አስተላለፉ ባለ ሚዲያ እስከሚدرس درس አስተላለፉ የላሊበላ ቅርስ ጉዳይ በአይን ሊታይ ይገባል መንግስት ሊደርስለት ይገባል ከችግር ውስጥ ገብቷል መሳሪያ ተደቅቀንበታል ብሎ አስተላለፉ ያንን የሰማካል እዚህ ቦታ እሺ ያማዶ ሲሆን እዚህ ቦታ ተቀምጦ ይሄን ቃል ማስተላለፍ ነበረበት ስለዚህ የፖለቲካ ጉዳይ ነው ማለት ነው እዚህ ያሉ የኛ ልጆችም ከኛ ጋር አልሆኑም ማለት ነው እንጂ ቤተክርስቲያኑ ጉዳት ደርሶበታል በየትኛው ሜጀርመንት ነው ታይቶ ጉዳት አልደረሰበትም ብሎ የተናገረው በየትኛው ወቀቱ የኔ የቆየን ብናጣራው የሚሻል ነገር ይመስለኛል ብዙ ስራ ሰርተዋል እየወገዙ ከካህኑ እጅ ተነጥለው ሰዎች ተመተዋል ከቤተክርስቲያኗ አውጥተው እየገዘቱ ሰዓት በማጠር ልብስ ቀይሮ በማስወጣት የተወሰኑትን ልብስ ቀይሮ በማስወጣት የተወሰኑትን ደሞ ያንኑ አድርጎ ለማስወገ ለማግለል ሳስ ያጥር ድርሰው ከዛ ሄዶ ወንድሞቻችንን አተናል የኛ ናቸው ለዚያ መልስ ግን ቤተክርስቲያኗንም ካህናቱንም የተሰጠው መልስ የከፋ ነው እኔ ያለሁበትም ያው ወሬ ሰሚ ነኝ ወቁቱ ያው ነፍሴ ነው እጪ ነበር ነው ያነ በሆነ የሚሰጠው ነው መልስና የነበረው እንግዲህ አድናለህ ያላሰው ያንድ ቀን ያለ አይደለ የሁለት የሶስት ቀን ድብደባ እየደረሰ ይቺ ጉዳት ቤተክርስቲያኗን እየተጎዳሽ ነው
ሁለተኛ ከፊትም ከኋላም ለቤተ ክርስቲያኑ የተደቀነው ጥሩ ጥሩ አይደለም እንዳንናገርም ይሄም ነገር ሆነ እንዳንል ተቀባይየለም ለቤተ ክርስቲያኑ ባለፈው ያው የተወሰነ ነገር ተደረገ እዚህ አድማ ብተና የሚባል ወታደሮች ተመቱብን የለለነበትን ሀኛ ላይ ወደቀ ቤተ ክርስቲያኑ ላይ ወደቀ ሀካናቱ ላይ ወደቀ ስማችን ጎደፈ የለለነበትም ወነተንም ራን ያለም አለ ያየሁትም የሰማነውም የለም ሞቱ ሲፈጸም ግን ሰምተና ተኩሱን ሰምተና ሞቱን አይ ሰምተና ያነ ተፈጸመ ስሙ ግን ለቤተ ክርስቲያኑ ካናቱ የሚባል ስም በመድረክም ያው ጉዳት ባይደርስብን እንደ አባቶቻችን ባንገረፍም ባንሰቀልም ቁሉ ያን ሁሉ ስም ተሰጠ ያሁኑ ግን ግርፋ ተጨምሯል ደና አሰሩት ሰው ላይ ያልሰራነው አልተገኘንም ይህን ተደርጓልና አሁን ነገ ሰሰባም ይሁን ምን መልሱ ይህንን የመሰለ ጉዳይ ነው ለቤተ ክርስቲያኑ አሁን ምንድን ተደርጓል የመጣው ጦር ነው የተደቀነው ሰዓት ነው ጾቱ ጎርቶታል ቤተ ክርስቲያናችን ሰውን በሽብር ሞቷል ይህን እንዴ ነው ለማለት ያው ወገንነታቸው ከዛ ነው የሚባል ስም ተሰጠ እንግዲህ ያለ ነው የሰራ ወጥቷል አልተገኘም አምኖ የተቀመጠ ሰው ግን እየተወቀጠብን ነው እየተወቀጠና ነው ስማችን እየጎደፈ ነው ይህንን እንግዲህ አባታችን ከመጡ ይህንን የመሳሰለ ጉዳይ ነው እንደውም ወንድሙ የሞተበት አለ መከረተኛው ሌሎቹን እንደምትን ሲወስድ ሲ በሰላሴ ይያለ አንተ ማዞባን እየተባሉ ነቀንጀታ ሁሉ ሀመከራቸው መጨመሪያ ብዙ ነገር አግንታል እዚህ ቤተክርስ ይህን ከተባለ እንዴት ማነው ኖራችን ለማን ነው የሚነገረው ክርስቶስ ግን እንግዲህ አባቶቻችን ጸሎት ካልተበቀን ይሄን ጻልተበቀን እንዴት ነው አሁን ከዚያ ብንናገር አንዱ ሲያመልጥ አንዱ ሲቆረጥ ነው እሱ ከመጡማ ይህንን ይህንን ነገር ይዞ አቅሞት የፈቀደውን ያክል ሞታችንን እንግዲህ ይህንን ያክል ተደቅኖብናል ይህንን አባታችን እንኳን ደህና መጡ እንግዲህ ከሁሉም ያለውን ቃል ቀምረው ትላንትናም አሁን ያው አስተዳዳሪያችን ጻፊያችን እንትም ብሎ ነበር እኛ ምን እናድርግ ሰላም ኮሚቴ ተቋቁሞ ባካችሁ ተውን ከሌላ የመጣውን መልሱ በያላችሁ ተዋርፋችሁ ተቀመጡ ከመንግስት ጋር ተስማምታችሁ ሀሌላው ሲፈነድቅ ያን ጊዜ ያደርሳንም ብለና ትመታላችሁ ተብላንሽ ማግኝ እንዳትመጡብን ተብሏል በዚያም በኩል በየም በኩል ይህንን ሲሆን ወይስ ነው መቃብራችንን አሁን ደግሞ መጥቶ እንግዲህ ዘይቱ ይራ ላይ ትራ የታንትናው ጥሁት ቢያልፍ የዛሬው ጥሁት ጥራሽ የተደቀነው ያሁኑ የመጨረሻ ነው በዚህ በከተማይቱ ላይ የሱቅ መዘረፍ ተደርጓል እነዚህ በወጡ ማግስት የሱቅ መዘረፍ ቡቲኮች ተዘርፈዋል ሱቆች ተዘርፈዋል ወንድሞቻችን ከቆለቤት ትምርት ቤት ወጥተውኝ ሌላ መተዳደሪያ ሲያጡ በዚያም በዚያም ብሎ አጠራቅመው ያጠራቀሙትን ገንዘብ ቡቲክ ሲከፍቱ አሁንም ያነ ቡቲክ ተዘረፈባቸው ምን ይሆኑ ባለ ሱቆቹ ካረም ምድር ሄደው ገንዘብ አጠራቅመው ሱቅ ከፍተው ተዘረፉ ምን ይሆኑ ቤተክርስቲያን እስከዚህ ድረስ ነው የምትጮኸው ልጆቿ አናታ እነዚያ ቤተክርስቲያን የተጠለሉ ወንድሞቻችን አናገኛቸው መከ ወነትና አባታችን እነዚህ የሞቱ ወንድሞቻችን በመንግስት አካል ስር ሆነው የሞቱ ወንድሞቻችን አናገኛቸው አናገኘ በሳልናቸው አዋቂ ናቸው አናገኛቸው ምንም ከዚያ ከቦታው ላይ ያላቸው ተቆርቋሪነት አናገኛቸው ጥፋት አጥፍተው ሄደዋል በዚያ ውስጣችን አዝኗል በወንድሞቻችን ውስጣችን አዝኗል ባደረጉ ድርጊት አምላሽ እንደገና ደግሞ እነዚህ ያውም እኮ እኔ የሚገርመኝ እንደው ከውጭ ያለ ሰው ቢሆን ኑሮ እሺ ይሁን እዛው ቤተ መቅደሱ የተጠለለ ህይወቱን ያተረፈ ፖሊስ ገበዙን መጥቶ በሰደፍ መምታት ማለትና የጤና እክል ማድረስ ምን ማለት ነው እንዴ ይካን እኮ ነው የሞተው አንድ ሁለተኛ ቅርሱ ተዘርፏል እንደ ፖለቲካ ካየነው ቅርሱ ተዘርፏል ለዘራፊ ያሳድፎ ሰጥቶታል መንግስት ሊጠየቅልን ይገባል ለዘራፊ ያሳድፎ ነው የሰጠው ኒውነቲን ነው ይህን ነገም ብዙ ሰው ሊጠራ ይችል ይሆናል ከካህናቱ ውጭ በዚህ ሀዘን መካከል የሰው ይቅርታ ሊጠይቅባን ቤተክርስቲያን ያለ ስተቷ ያለ በደሏ እንዴት እንደዚህ ያለ ነገር ይደረጋል ኒውነቲን مسكروش يقالوا يترفوا
ፖሊስ እሰቶቻችን እህቶቻችን ግዚ አጥሮት ነው እንጂ የሰውዬ እኮ ለሌሎችም እኮ ልብስ ሊያለብስኝ ደፋ ቀና ይያለ ነበር ግን አጠረው ጠቋሚ ማን እንደሆነ አይታወቅም አሁንም ለሰው ምናማጽነውት ነገር ምንድነው እነቴን እዛ ቦታ ስትራቴጂ ቦታ ነው ዘይቶራ ማለት እዛ ቦታ ላይ ምሽክ ጭረው ከባድ መሳሪያ ይዘው ቢተኩሱ ማን ነው የሚያገኙት ጥላትን አያገኙ ቁጥር አንድ አማኑኤል ነው የሚመጣው ቁጥር አንድ እናገኘዋለን አማኑኤል አሁን ስጋት ላይ ነን እኛ ብንሞት ይሻለናል ምክንያቱም አባቶቻችን ሞተው ለኛ አስረክበውና ብንሞት ይሻላል አሁን በእኛ ልጆች እንዴት ነው መከላከያ የኛ ነው የህዝብ ነው ብለን እነዚያም የኛ ልጆች ናቸው ብለን በሁለቱ አካል እንዴት የህንጻ ጉዳት ይደረስበት አባታችን እንግዲህ በህዋት ጊዜም አሳልፈናል የህዋት ያን ጭንቀት 6 ወር ስናሳልፍ የነበረውን ጭንቀት ያው ቅርሶንም እንትን ይሉታል ተኩስም ይሆናል ይላል ብዙ ስንሯሯጥ እነሱም ጋይደንስ እንፋተግ አባታችን አባ ጽጌ ስላሴም ደብዳቤ ጽፈው የጦርነት አውዱ ከመጀመሪያው እነሱ ከመምጣታቸው በፊት ለመንግስት ያው ልዩ ኃይሉ ስለነበረ እዚህ አካባቢያችን የነበረው ለልዩ ኃይሎች ለከተማ አስተዳደሩ ለሚንሻዎች ምናምን ደብዳቤ ተጽፎ ከገነተ ማርያምና በዚህ ከገነተ ማርያም በታች ከግራኝ ማነው አለም አዲስ አበባ የምትባል አሁን ድሮ ግራኝ አምባ የምትባል ከተማ አለች በዚህ ከሰኞ ገበያ ወዲ እንዳታደርጉት አደረራችሁ ለመንግስት አካሎች ምንድነው ያሉት እንዴ አያያዙን አይታችሁ ማይሆን ከሆነ ዝም ብለሽ ሸተት በሉ ተኩስ እዚህ እንዳትከፍቱ አደረራችሁን አሉ በዛው መሰረት ገነተ ማርያም አካባቢ ተኩስ ተደረገ ሁኔታውን ሲያዩት ሌላ እንትን አላሉ ወረዱ መዋጋት ይችሉ ነበር እስከዚህ ድረስ በኋላ ህዋትም ሲመጣ በተመሳሳይ የአምስት ቀን ጦርነት ብቻ ነው እንግዲህ ከታች መጣ ይሄን አሸተን ማን ነው እዚህ መካነለል ተካባቢና በዚህ ዮሐንስ አንባበታች ተኩስ ተደረገ ያው ትንሽ ጉዳት ነበረው የተወሰነ ዙ 23 ነው ሌላ ድሽቃና ዙ 23 ነው የነበረው መሳሪያ ያችን ዙ 23 በዚህም እየወሰዱ ይታኮሱባን ነበር ከዛ በኋላ ደብዳቤ ጽፈን ይሄን ነገር መጠየቅ አለብን በቃ ከረሸኑንም ይረሽኑን ከቤተክርስቲያኑ አንበልጥምኛ በሚል ያ ደብዳቤ ተጻፈ 7 ነጥቦችን ያዘለ ነው ሌሎቹንም ጨምረን ተጠየቁ በሁለተኛው 2-3 ጊዜ ሲደረግ ከዛ በኋላ በነበሩ ጦርነቶች እዚህ ከተማ ላይ አላደረጉም ልክ መንግስት በፊት እንዳደረገው ሁኔታውን አይቶ በገለሶት በዚህ በሳርዝና አካባቢ እንዲህ አደረጉ አልሆን ሲል ሸተት ብለው ነው ሄዱት ያሁንኛው ግን እኔ እውነት መንግስት ነው አሁን የመጣው በቃ ውስጤ በጣም ለርሶ ይዛኔ ስንደዋውን ሲክዶት ከዛ በኋላ ተስፋ የቆረጡት መካልት ላይ አንድ መድፍ እንትን ጠምደዋል ይሄ ምንድነው ዙ 23 እንትና እዚች ከቪናባ ስር እንደዚህ አንድ መድፍ እንትን መድፍ ይሁን እኔ ዙ 23 ይሁን አዎ ዙ 23 ይሁን መድፍ ዞሮ ዞሮ አንድ ተጠምደዋል እዚህ ከፖሊሱ እንትን ድሽቃ ጠምደዋል በነዚህ ነው ሲዋጉ የነበረው የዛ ጮህት በኋላ ላይ ደሞ እዚህ ማዶ ከቻይናው ካምፕ ደሞ አንድ መድፍ እንትን ብለው ያርፍ የነበረው ከኛ ቤት በላይ ነው እዚህ ማዶ ጥጉን ነው የመጣው የነበረው የዛ ኢኮው ተመልሶ ይሄ ገደል ማሚቱ በራሱ ሌላ ደሞ ጠንክ ነበር ድምጹ ማለት ነው እና እኔ ምን አይነት ሐላፊነት የሚሰማው አካል መጥፋቱ አመጣጡ ነው ይቅርታ ይደረግልኝ እንጂ በቤተክርስቲያንና በተከታዮቿ ላይ የመጣ መስሎ ነው ይታየ በዚህም ይሁን በዛ ሌላ በሰራውስ ካህናት እየተባለ ካህን መስቀል ነው ያለው ወይም ከዘራ ነው የሚይዘው መቋሚያ ባለፈው በዛማዶ በተደረገው ካህን ተባለ ከዚህ ከቤተክርስቲያን ያልወጡ ሰዎች እንደው ምናልባት በዛ አካባቢ የነበረ ሰው ይኖር ይሆን ብላን ሁሉ ይሄ ተስፈኛ የሆነ ቄስ ምናምን መቶ ይሆኑ ብለን ራሳችን ሁሉ ለመፈተሽ ሞከር ግን በጅምላ ነው አሁን በቀደም የተበደለችው ቤተክርስቲያን ሆና ሳለ እንደገና ተመልሳ የምትገረፈው ቤተክርስቲያን አባቶች ሆኑ ከየትኛው ሆነኛ ምንድነው እየታሰበን ያለው የቅርሱ መጎዳት እጅግ አሳዛኝ ሆኖ የኮሙኒኬሽን ሚኒስትሩ መግለጫ ሲሰጡ አይቻቸዋለሁ ምንም የተከፈተ ጦርነት የለም ቅርሱም ደህና ነው አሉ
جن كهود كقدامي جمرون مرفي تقوسينا برو ما دول يجي أشجره قدامي أهودن كاتلو قطر رأي شو عليهم مرفي تقوسينا قدامي سبات أهود سمنتنا يتقوسوا أني إنتو جنرالي هنا يهون مرفي مهون إنه بيجا يا وريانك عربي سلالة يوم مرفي تقوسنا برو سنا سالفين كذا يلا تولا تدمو يا وقدم دالكوت كشم شامي ورا ورا لا لرسو عن كسانيو جبيا هون إنه كذا كافي يلا نبلونه ويا أنتني على وترنا باتك علي أني مكنيات تفلقو بيتك شانو كذا شالا موزيم مدرج أني يترى دوتي راسي نونغري تك كلا يهون شلا كذا شالا موزيم مدرجو يراسه يراسو مدرج يميفلقا كالي نورا كالتا شالا دمو بالولا ولا فسوا لما فرس يتزجاج جندالنا ويترى دوتنجي بفتصم بفتصم يمكنا أنك سكاسي غدوال يالن يممن إندي هاي نتالا في نتي غدولو سراسي سرا جيجي أسازنا نا ياو فرسو كالا ينو تابلونو ليلو هي تكنيكالي ونو نكير انجدي موياتن يمتو فتشو يه ويبريشنو غداي من يأكل غداتا لو ميلو بموياتن يمتاي هونو لا هونو غن فيزيكال متايو نغروش غداتا لونو موي من دنو يتبقوت من دنو يتبقى لو ميلو بدم بلي نجار يجبان. دي فرصة كونا قدي يجرسون النا ياو. يعني عون دموت كنا مقدرو. من كهانو يال تكبرون يتكبر وال تكبر لاني من من. ما نم يال دفروت ماو كون. زرو زرو كذي بوالا. بيتك سيانوم حزب كرسيانوم ينورال ولن أنت أبكم. ياو تصفى كورتنا لا بزوا باتاچن. بتأم تصفى كورتنا. لرسو من يجأناو بتأم يازن كونو. عندي تارجن نشك موت. يازن نو. ونت لمن نجار. ني كذي بحالا من نورنم مال نورنم ترغم سالري دو انديو كامباچو نمي كايروبتو نيتا راق مي يادرغوبتو نيتا ليلو عالف انغدي من وندموچاچن ما نملساچو ازي قدس بوتا لي لمثالي فانو اندو وتا يتاوكا ياني مكلكا يا سراويتو سيغبا معناتنو فأنا ندوت أيه توقع يعني أكل كبد مسار يسقم الجم مجبات من مالتنا إيه كرس كوك كبد ماكينة يمال في بيت بوتا كونه كان كبد مسار لا مسار يعني بحاس من تي تدرجو تورنا ثلاي أقعد أمينة ما نيل بيت كريستيان نبركو لنسال من دوتة لا أشل لا يفرس كوني مسال بيت كريستيان وسط لا يسنون سيجان كان وطن بكامرة سنات عندي تبايبريت ندمي أدرك باك الله نبرسو بتعمل ميزة جننو من قست لذيه بوتا كبر اللينك هلا لمن يعني أكل كبر مسار متكوس من أسفل لجو بكلاش لمن يجت ممتازة فانو طلعتنو كله فانو شفتنو كله واتهم راسو يقدام يبلا سبنا اسم مني لمن بتلو جات أروح لو كرسناو كلهم فلفل بيتا كريستيان نقلبت من الدم اللي نجري جواني البكا يعني أكل كبر مسار عندو من أرجنو هنا أكل لبوتا كبرت النشاي ست أمي جراش لاستا مدر لا تورنت اي هونم بقى بزو قرص يالبت بوتانو اندري اندني كن اندني اندغلي حساب معناتنو سلام انديت يمطال لمي بالو سلام انديت يمطال طرو نو سلام لي يمطا يميچلو كتهچاله ارق بيدرج كالونه كن سرايتون يمارا سرايتو يمارا كلل لقو بيوطا ايه سلام لي فطر يچلال بياسبالو ارق ادرغولن አራፋን ነው አልተረቀም ካለ ወይም ሰራዊቱ አይቻልም ካለ ሌላ ማራጭ ከሌለው ያማራ ክልል ለቆልን ይውጣ ነፃ መድረክ ነው በነፃነት እናገራለሁ በቃ ብዙ አባታችን መፍቴ የሰጠውን ይውጡ ከእግዚአብሔር በታች ዛሬ መፍቴ እንፈልጋለን ለዚህ ታላቅ ቦታ ይሄ የወጣው ኃይል በእኛ ጥሪም ይመጣ አይደለም እነት ይሄን ቅርስ ቀድም አባቶች ስለተናገሩት ነው እንጂ በቅርሱ ላይ ያሁኑ ስራዬ በተለይ ቱሪዝም ስለሆነ ስለ ቱሪዝም ስለምን ስንማር ስለ ቅርስ ጥበቃ እንማራለን ቅርሱን በተለይ ይሄ እድሜ ጠገብ የሆነ ቅርስ አንዱ ጉዳቱን የሚያፋጥነው ከፍተኛ ድምጽ ነው ቀጥተኛ ተኩስ ብቻ ሳይሆን ድምጽ የሚበክለዋል ስለዚህ እንደተባለው ረጅም ጊዜ በአካባቢው ከፍተኛ ተኩስ እየተካሄደ ነው ናዚህ ያለው ሰራዊት እኮ አይደለም እኛ አሁን እንትን ምን እንለው ይወቀስን አይደለም እዚህ ያለው ሰራዊት እዚህ አካባቢ እንዲጠብቅ ተመድቧል ተክስ ከፈትበት ደሞ መልሰጣን አስቸጋሪ ነው ስለዚህ ግዛዊ መፍቴው ምንድነው
ይሄ የክልልም ችግርም ብቻ አይደለም የፌደራልም ችግር ነው የሀገር ችግር ነው ስለዚህ ምናልባት ዞናችን ዞኑ ማስተካከለው ከሆነ በዞን ዞኑ ማስተካከለው ከሆነ በክልል ክልሉ ማስተካከለው ከሆነ እስከ ፌደራል ድረስ የሰላሙ ድርድር እንዲጀመር የሰላም ውይይቱ ተጀምሮ በሰላም ውይይት እንዲያልቅ ካልሆነ በቀላሉ የሚቆም ነገር አይደለም አቋራጭና አትራፊ የሚያደርገን በሰላም ችግሮችን መፍታት ነው እንጂ በጦርነት አይደለም በጦርነትማ አየ ነው በዚች በአንድ ቀን እንኳን የጠፋውን እንትን ይሄ ህብረተሰብ መከላከያም ሆነ በአካባቢው ራሱ በጦርነቱ የተሳተፈው ምን እንዳተረፈ ራሱ ምስክር ነው በሰጣ የህዝብ መፍትሄ የመፍትሄ ሐሳብ ተቀባይነት አላገኘም እዚህ ምን ካህን አለ 666 ነው ደወልዶ ውሎ መሳሪያ ይዞ ከጀራ ይዞ ቋጥ ይጣለ ነው ብሎ ተናገረ ብድግ አለ መንግስት ምን ይባላል ያሉትም ሰዎች አሉ ግን ወዳው ማስተባበያ የነበሩ ሰዎች ነበሩ እዚያው እዚያውኛ ከፈል መች እንዲህ ነው ናለናል ነበር ውጣላናል ነበር ኮይኖሩም ጠይቀው ታንጀናሩ አያውዴስ ማችን የማጣልሸት ማን ነው ተናጋሪው አንደኛው እሱ ነው የራ ደግሞ አለ በውስጥ ካህናቱና ደብሩ የማይወድ አንዳንድ ምን ካህማው የተለየውን አናውቀው በዚህ ወቅት እንዲለን ተስማምተን ይያልነው ወርነ ስብሰባ ደግሞ ተጠራን አንድ ወጥ ያለመቻቻለ ሱባኤ ሆነብን ቀረንና አሁንም አሉ ጥሩ ይሆን በእውነቱ ትልቅ ክርስትና ሃይማኖት ያላቸው ለቦታው ተቆርቋሪዎች አሉ ኮይነር አባይና ኮይነር ሙስጥፋ ያነ ሙስሊም ነው እንደውም በጣም ቀና ሰው ነበር ካህናቱን ብቻ ሰብሰብ አድርጎ ወስደን ተሰብስበን ቤተ አብርሃም ተወያየነ በሰፊው ተወያየነ ምን ነበር የተወያየነበት ወዳው ጦርነት ስሜው ላይ ተነሳ ጳውሊን ውስጥ ነው መስለኝ መድፍ ተተኮሰ ላይታይ መድፍ ተተኮሰ ደጋግሞ ተተኮሰ እነሱ መጥተልን እንዲሁ ባንክሮት እንግዲህ ቦታችሁ ነው አገራችሁ ነው ቅርሳችሁ ነው እኛን አልፎ የዓለም ቅርስ ሆኗል እኛን አልፎ እኛን ማጥገቦ የዓለም ቅርስ ሆኗል ስለሆነ ይሄ መሳሪያ ሲተኮስ ሀይታችን ስንቀመጥ እየነዘረ ነው መሬቱ ብድግ ይላል ብድግ ሰውነት ቀደድ ያላታል እና ይሄን እንዳይሆን ለምንድነው አለ እነሱም ቃላችን አከረው እሺ ወረታችን ተኩሳለን አታች አውርደን ይመጡብንም ተኩሳለን አሎ ተደገመ አጥርታቸው አወረዱ ተቆሱ ሆነ እነ ነው ትልቁ እኛም በአብዛኛው እንግዲህ እኛን ገበገበን እንደ አንዳንድ ጊዜ እንኳን ምናምን ንብረት ምን ሲሰማው እርግፍ የሚል ነገር አለ በየባባሌ ባመሰኩል እንዲረግፍ አለ እንኳን እስተተኩሶበት አሙስ ሽማግሌን መቼም መደገፍ ነው እንጂ የሚጫነው ሰው አይወድም ቢደግፉ ነው ሸምግሏል ቆይቷል 9 አመት ለ900 አመት የቆየ ስለሆነ በጣም አሰቃቂ ነው ያለውና እዚህ በመቀጠሌ እዚህ ቦታ ላይ የነፍስ መዳኛ መማፀኛ ነው እንጂ ይሄነ መታቆሻ ማለበረም ነፍስ ግድያ ማለበረም መንግስትና ህዝብ አንድ ነው መንግስትና ታባት ነው ህዝብ ልጅ ነው ታዛዥ ነው መንግስት ደግሞ አስተዳዳሪ ነው የቤቱን ስራ ይሰራል ህዝብ እንደ ልጅ ታዛዛል ነው ይሄነ ነው አሁንኛ እንግዲህ ይሄ ቦታ የመንግስት ከሆነ ሰራዊቶቹን ሳትርቁን እየጠበቃችሁን ይያለ ቅርብ እየጠበቃችሁ ከርቀት በቅርብ ከቅርብ ርቀት ይወረድ አሁን ባልኋቸው ቦታ ላይ በእነዚህ ከላይ ይሆን ሁሉ ጊዜ ላይ ያለው ውስጥ የመጣው እንግዲህ ብዙ ሰው በተባራሪ ትናንትና ሞቷል በሽተኛ ሳይቀር ተገልሏል ይሄ ነው ይሄንን ነው ምን ነው ከቅርበት በርቅ ከርቀት በቅርብ ይጠበቃል በዙሪያዎቹ ከላዎች አሉት ያው ይመክራል እንግዲህ ለክርስቲያኖች ማላችሁ ይመና ትውልድ ለማትረፍ እናስተምራለን ትውልድ እንዴት ነው የምናተርፈው የአባቶቻችሁን ንሱ የአባቶቻችሁን ያዙ ጫት ቃሚ አትሆኑ ስጃራ አታጤሱ ሌላ ደግሞ ገንጅል ነው ገንጅል የሚውስ ደግሞ አለ ሲጠ ያን ደግሞ አትውሰዱ ለምንድን ነው እያልን እናወግዛለን በዚህ መካከል ይሄ ቆጠሬው ካህን ነው የወደው ብገር ሞት አባታችን እንግዶቻችንን በዚህ ምክንያት ነው ምክር ነው ሰው ተበላሽቶ ሰኛ ሆኖ ከሱ ነፃ ሆኖ አገር እንዲጣቅብቅ አገር እንዲተካ ነው ይሄን በማድረግ በስተቀር ሌላው ምእመናን ቤተክርስቲያን ሳሚ ነው ጾሚ ነው ቆራቢ ነው ሳይስም አይውልም አማኝ ነው እውነት እንደላካ ምእመናን አማኝ የለም በተግባር ትንሽ ነው እንጂ አማኝ ነው ይሄም ደግሞ ያው ያስተማረ ነው ይሄን ቦታ ቅርስ ለጋደራችሁ ቅርሳችሁ ነው በእናንተም ዘመን በእኛም ዘመን
ባለውም ዘመን አይፈስ ይጠበቅ ይከበር ሰፋ ርቀት ቦታ ይሰጠው እኛ ቆይ አለም እኛ ቆሞቱንም አንደሰው ነው ግን ይሄን ግን ምንም መተካ የለለው ያውኑ ጠበብቶች ፍራሶች የማይሰሩት እውነት የመንፈስ ቅዱስ ሥራ ስለሆነ ይሄ እንዳይጎዳብን ነው የቀረውን ብለውታል እናገርም አመሰግናለሁ